እግዚአብሔር አምላካችን እናመሰግነዋለን። ዛሬም ደግሞ በፊቱ ምን ሆነበትን እንድል ስለሰጠን እንግዲህ በዚህ ቦታ በመቆሜ እግዚአብሔርን ከልብ አመሰግነዋለሁ። እድለኝነት ይሰማኛል። ጌታን ማገልገል በጣም መታደል ነው፣ እድል ነው፣ ውብ እድል ነው። ይሄንን እድል ጌታ ስለሰጠኝ አመሰግነዋለሁ። በፊታችሁ ስቆም በፍጹም ትህትና ዝቅ ባለ ልብ ነው ማወራውን ሁሉ ማወራው እና እንደው ወቃሽ አድርጉ ብሎ የሚያዝ ሳይሆን እኔም በየቀኑ መታገለው ለመሆን ለማድረግ ለመምሰል መታገለው ነው ማካፈለው እና የበሉትን ብሉልኝ ያወቁትን ወቁልኝ ሲባል ጥሩ ነው እና የተረዳዋትን የኔን መታገላትን ከጌታ ያገኘሁትን ብርሃን የበራውን ጸዳል ግርዶሽ እንዳይሆንብኝ መታገልበትን ነው። እመወደው አንድ አባባል አለ፣ አህያ ማትበላው ማር ታመላልሳለች ይባላል። እና ይጨኗታል ኩንታል ምናምን ማር ይጨኗታል፣ በልታው ቀምሳው ግን አታውቅም። እና አንዳንዴ አገልጋይ ስንሆን መጠቀቅ አለብን። እንደ አህያዋ ያመጣን ህዝቡ ላይ ጥለን ሳንቀምሰው ሳናጣፍጠው ሳይዋሃደን እንዳይሆን ያስፈራልና በፊታችሁ ቀርቤ እኔም ሳወራ እንደዛች አህያ ተሸክሜ አቀርቤ መመለስ ሳይሆን እኔም ከዛ ጣፋጭ ማር መቀምስ ከዛ ተክሳጸዳ ምክር መታነጽ እንደሆን ጸሎቴ ነው። በሁሉ ጌታ ያስተምረን እንጸልያለን። ጌታችንን ዝቅ አርገን ጌታ ሆይ ምታስተምረኝ ምንድነው? ለህይወቴ የሚያስፈልገኝን ምከረኝ። ልቤን እንድከፍትልህ እርዳኝ። ሐሳቤን ቀልቤን የሚነጥቀኝን ሁሉ አርቀህ ሁለንተናዬ አካሌ ብቻ ሳይሆን መንፈሴ ልቤ ሁለንተናዬ በፊትህ ዝቅ ይበልና ልስማህ ላድምጥህ። ጌታዬ ሆይ ተናገረኝ። ለዛሬ ምን ይዘህልኛል? ለህይወቴ የሚጠቅመኝን እንድትሉት ጋብዛችኋለሁ። ጌታ ሆይ ካንተ መስማት እፈልጋለሁ። ካንተ ከሰው አይደለም ካንተ መስማት እፈልጋለሁ። አብረን እንጸልያለን። እግዚአብሔር ዘላለም አምላክ ስለዚህ ያማረና ድንቅ ጊዜ ተመስገን። ምንኛ መታደል ነው ስምህ በሚጠራበት ቦታ መገኘት። እንዴት ያለ ጌታ ሆይ እንቁ የሆነ እድል ነው ስምህ በሚጠራበት ቦታ መሆን፣ ከእግር ስር መገኘት። ስለዚህ ልዩ እድል እናመሰግናለን። ልባችንና አግራችንን መርተህ ወደዚህ ቤት ስላመጣ ተመስገን። ዛሬ ጌታዬ ምን አለህ ምትመክረን? ምን አለህ ምትወቅሰን? እንዳምሳልህና እንዳሐሳብህ አልሆንልህ ያለው ምን ይሆን? ጌታዬ ያንን ግድፈታችንን ነቅሰህ አውጣልን። ከሰማይ የሚያስቀረንን ቆሻሻ፣ እኛ ላይ የተጣበቀ ማንነት ወድቆ ከኛ ላይ ተነጥሎ እንዲወርቅ ጸጋ ያግዘን። በዚህ ስፍራ የተገኙ ወንድምና እህቶቼ ታላላቆቼ ሁሉ በፊትህ ዝቅ ብለን እንቀርባለን። በቃልህ ከፍ አርገን የሚያስፈልገንን ሁሉ አንተ ስጠን። አባትም የሚወደውን ልጅ ይገስጻልና መረን እንዳይሆንበትም ይቀጣዋልና በቃልህ መከረን ገስጸን። ከወጣንበት መስመር ጌታዬ መልሰን። አምላኬ ጌታዬ የፍቅርህን ጥሪ የፍቅርህን ማስጠንቀቂያ እንድንሰማ ልባችን እሺ እንዲል ለቃል ክፈተን። እግዚአብሔር ሆይ ሳንነካካ ሳንሰማ እንዳንወጣ ጠብቅ። በዚህ ጉባኤ ከፉ ዓላማ አድርጎ እንቅልፍን፣ ሐሳብ መሰረቅን፣ ድንዛዜን ሊዘራ የተሰለፈ ክፉ ሁሉ በመገኘትህ መገኘቱን አርቀው። ስምህ በተጠራበት ቦታ ስልጣን የለውምና ከጉባኤው ሁሉ ነቅሎ ይውጣ። አንተ ብቻ ህዝብህን እያንዳንዱን ሰው እያንዳንዱ ወንበር ጋ እያንዳንዱ ሰው ጋ ይሄድክ ልጄ ሆይ ስማይ በለው። ስትመክር ስትገስጽ ሁላችንም እሺ ብለን እንድንሰማ አርዳን። እኔም እዚህ ጋ ያለሁት ለምልክት ነው የቆምኩት፣ ዋናው አንተ ነህ። አንተን እንድናይ አርዳን። ከቃልህ እንድንሰማ አርዳን። እኛ ዝቅ ዝቅ እንበል፣ አንተ ከፍ ከፍ በል። ክብር ሁሉ ለአንተ ይሁን።
በስምህ ጀምረናል እስከ መጨረሻው አብርሃኑን እለፍ እንከተል በሕያው ልጅ በክርስቶስ ኢየሱስ ስም አሜን። እንግዲህ ትላንት ምሽት የተወሰኑ ሰዎች ነበሩ ሐንዳሳብ ጀምረን ነበር። እንግዲህ እዚህ ኤዋይ ባይብል ክለብ የስድስተኛው ዙር ርዕሱ ከጮራ እስከ ጸዳል የሚል ነው ርዕሱ። እና እንደምታውቁት ጮራ ትንሽ ፍንጥቅጣቂ ብርሃን ውልብ ውልብ የምትል አንዳንዴ ጭልም የምትል፣ ጸዳል ግን ሰፊ ሆነ የተዘረገፈ ብርሃን ልንለው እንችላለን፣ ብዙ ቦታን የሚሸፍን ነው። ስለዚህ እግዚአብሔር የእውነት ጮራ ውስጥ ሳይሆን እያኖረን ያለው ጸዳል ውስጥ ነው፣ አብርቶልናል። ቅድም እንደተነበበው ለወይኔ ያላደረኩላት ምን አለ ያልሰጠዋት፣ በቃሌ ስኮተኩታት በሚያስፈልጋት ሁሉ ስመክራት ያላደረኩላት ምን አለ ይላል። ነገር ግን ይሄ የበራልንን የተዘረገፈውን ብርሃን ለሁሉ እንዲታይ ግልጽ ሆኖ የመጣውን ብርሃን የሚጋረዱ ነገሮች አሉ። ያን ብርሃን እኛ ጋር እንዳይደርስ የሚያደርግ ትላንት አንዱን አይተን ነበረ ምሽት ላይ። ኃጢአት አንዱ ግርዶሽ ነው እያልን ነበር። በስውርም ሆነ በግላጭ የምንሰራቸው በደሎች የበራውን ብርሃን የሚያግድ መጥፎ ነገር ነው። ስለዚህ በኃጢአት ልምምድ ውስጥ ያለህ ያለሽ ጓዳህን አጥራ፣ ልብህን አጥራ። ያለበለዚያ ብርሃን ይነጠቅብሃል፣ ይወሰድብሃል። ጥርስ ማፋጨትና ጥፋት ባለበት ትጣላለህ። ስለ ብርሃን በሚወራበት ቦታ ስለሆንክ ስለዋልክ ብርሃኑ አይደርስህም ኃጢአትህን ካላወጣህ እያልን ነበር። ዛሬ ደግሞ የተወሰኑ ሐሳቦችን እንቀጥላለን። ሶስት ነጥቦችን እናያለን፣ የጸዳሉ ግርዶሽ ሊሆኑብን የሚችሉ ነገር። እንግዲህ ያለንበት ዘመን በጣም አስቸጋሪ ከባድ ፈተናው ከባድ ዘመን ላይ ነው ያለነው። እግዚአብሔር ግን ህዝቤ ብሎ ለሚጠራቸው ቅሬታዎቹ በቂ ጸጋ ሰጥቷል። ኃጢአትን የሚያሸንፉበት ጸጋ ሰጥቷል። ሮሜ ምዕራፍ 5 ላይ እንደሚለው ኃጢአት እጅግ በበዛ ጊዜ ጸጋም አብልጦ በዛ ይላል። የሚያሸንፍ ክፋትን ሁሉ የሚያሸንፍ ጸጋ ተሰጥቶናል። ስለዚህ አቤት ክፋቷ እያለን በምድር አንሸማቀቅም። የሚያልፍ ጸጋ ተሰጥቶናል፣ ብርሃን ያለው ታላቅ ኃይል ያለው። ስለዚህ ምንም ነገሮች የማይመቹ ቢመስሉ፣ ክርስትና ዘመኑ የጨለመበት አለፈበት የሚባል ቢመስልም፣ ላመኑበት ለተከተሉት ግን የማይደበዝዝ ብርሃን ነው። ዛሬም ያ ጸጋ በኃይል አለ። ላዩት ለተጠቀሙበት ጥፍጥናው ደስተኛ የሚያደርገው ኃይሉ ዛሬም ይሰራል። ዛሬም ግን እግዚአብሔር ቤተ ክርስቲያኑን ሲያይ እንዲህ ይላል፣ ለወይኔ ያላደረኩላት ምን አለ፣ ያልሰጠኋት ምን አለ፣ ግን ኮምጣጣ አፈራችብኝ። መንፈሳዊ እውርነትሽን ቤተ ክርስቲያን ወይ የሚሽር ኩል ብልክልሽም፣ መንፈሳዊ ድህነትሽን የሚታደግ ወርቅ ባቀርብም፣ በስጋዬ የተቆረሰ የጽድቅ ልብስ ባለብስሽም ብሰጥሽም፣ ሁሉን ንቀሽ በሁሉ አለኝ ሰበብ፣ ሁሉ ይበቃኛል አለኝ በሚል ሰበብ ናቅሽኝ ይላል። በብዙ መስዋዕትነትና ዋጋ ከጮራ ተነስቶ እስከ ጸዳል የደረሰ ብርሃን ሰጥቶናል። የብርሃን ልቃቂት አለ፣ ትልቅ ብርሃን። እንደ ህዝብ እንደ ቤተ ክርስቲያን ይሄ ብርሃን ከኛ እንደሄድ መጸለይ ያለብን፣ ብዙ ጉልበቶች መንበርከክ አለባቸው፣ በጣም መጸለይ ያለብን። እስራኤላውያኖች አለን እያሉ ነው ጠፍተው ተተፍተው የቀሩት። አረኛ ምርጥነን፣ አረኛ ልዩነን፣ አረ ቅሬታነን እያሉ እየተመኩ እየተጓደዱ በማንነታቸው ግን ከጸጋው ወደቁ። ስለዚህ ዛሬም እንደ አንዴ ቃል ስለተገባልን በቃ እኛ ቅሬታነን ምንም አንሆንም በሚል ምክንያት ካሰብን፣ በህይወታችን መወገድ የሚገባውን ካላስወገድን ብርሃኑ ይወገዳል። የትንቢት መንፈስ ላይ ቀደም ጽሑፎች ላይ እንደሚለው አብዛኞቹ በብርሃኑ ሲመሩ የነበሩት ስላላከበሩት ብርሃኑን ለጨለማ ተጣሉ፣ ተተዉ ይላል። ሁሌ እሰጋለሁ፣ ሁሌ እፈራለሁ፣ ጌታ ሆይ ያለ ብርሃንህ እንዳንኖር፣ ያለ ብርሃንህ በስርዓት ብቻ። እግዚአብሔር ከዛ ይጠብቀን።
ስለዚህ ቀደም እንዳልኩት ሶስት ነጥቦችን በማየት ነው እናጠቃለለው ወደ መጀመሪያው ልግባ። የመጀመሪያው ብርሃናችንን ጸዳሉን ሊጋርድብን የሚችለው ያልጠበቀ ሰውር ስፍ ነው። ያልጠበቀ ሰውር ስፍ ና ልጆች በነበርንበት ጊዜ በጣም እንግዲህ ኢትዮጵያዊ ልጅ ሆኖ ኳስ ሳይጫወት ያደገው በተለይ ወንድ ልጅ የለም እና በሰውር ስፍ የተሰራች ኳስ አንድ ጊዜ መጣልን እንድንጫወት አንድ ታላቅ ጭንሰርቶ ሰጠንና አልገባኝም በዛው ወቅት ተጫወትንባት እንደልባችን ጫርቅ ነው ነገር ግን የተሰፋበት ስፍ አይታይ ከዛ በኋላ ያንን የሰራልን ወንድም ሄድና ጠየቅነው እንዴት ነው እቺን ኳስ የሰራሃታል ሱም ሰውር ስፍ ነው አለ አይታይም በውስጥ ነው የተሰፋው ግን ኳሷን አጠንክሮ ይዟታል ያ ጨርቅ አንድ ላይ ተሸብቦ የመያዙ ወይም ደግሞ አንድ ላይ የመሆኑ ምክንያቱ ያቺ ሰውር ስፍ ናት ማትታይ ውስጥ ናት ነገር ግን ያንን ኳስ አጠንክራ ይዘዋለች ስለዚህ በልጅነት እግራችን እንደልባችን ጨቃው ላይም ሁሉም ላይ ተጫወትንበት ነቅነቃትልም በሰውር ስፍ ታይዛለች ካደኩኝ በኋላ ያቺ ኳስ ህይወቴ መስላት ታየኛለች ኑሮን እንደዚያሽ ኳስ ስለዋለው ያ ሰውር ስፍ ደግሞ ማይታየው ሐሳብ ይመስለኛል ማይታይ ሐሳብ አይታይም ረቂቅ ነው አይዳሰስ ነው አይነከይ ነው ግን ዋና ነው ከውስጥ ነው የተሰፋው ግን እሱ ባይኖር ኳሷ ትበተናለች ሐሳብም እንደዛው ነው አይታይም አይነካም ግን ሰውን የሚያንቀሳቅሰው እሱ ነው ውስጥ ያለው ሐሳብ ሰው በተለምዶ እጄ እኮ እንደው አላርፋለኝ እንደው ማይነካ ይነካል እግሬ አላርፋለኝ ይላል አላርፍ ያለው ግን አመሮ ነው እጅግማ ታዛዥ እኮ ነው አርግ የተባለ ነው የሚያረገው ስለዚህ አላርፍ ያለው ሐሳብህ ነው ሐሳብሽ ነው እንጂ እግርና እጅ የለኛው ጽፈት ቤት ተገዥ ናቸው እዚህ የሰውር ስፍ የማይታየው ተገዥ ናቸው አሁን በምንኖርበት ዓለም በዓለም በቤተ ክርስቲያንም ከሰውር ማንነት ይልቅ ውጫዊ ማንነት ላይ ኢንቨስት ይደረጋል ሚሊየን ብሮች ስቶክ ማርኬቱን ገብታችሁ ይዩት በሚንድነው ዓለም ኢኮኖሚያ የሚንቀሳቀሰው ሚሊዮን አጥኑት ለልብ ለህይወት በሚጠቅም ሳይሆን በቁስ ካላይ የውስጥ ስፍየትን የውስጥ ማንነትን የሚገነቡ ሳይሆኑ ካላይ ስንታይ አብረቅራቂ የሚያደርጉ ውስጣችን ግን ብዙ ሚና የሌላቸው ነገሮች ናቸው ቁሳዊነት ማለት ነው ልጆች ገና ከልጅነታቸው ሲያድጉ ምርጡን መኪና ምርጡን ስልክ ምርጡን ቤት ለማግኘት ነው እያሰቡ የሚያርጉት ገና ምክንያቱም የከበበን ዓለም ማቴሪያሊስቲክ ነው ቁስ ነው ሰውር ስፍን የሚያጠናክር የለም ሰውር የማይታየውን ባህሪን ያንን ሃያሉን ባህሪ የሚያስብ ቦታ የሚሰጠው ብዙም ሰው የለም ጠዋት ተነስተን እንሮጣለን ገና አንዳንዴም ሲቸኩል ፊታችን እንኳን ሳንታጠብ መሽቶ እንገባለን የሚታየውን ነገር ለማሟላት ቁሳችንን እንዳትጎልብን ያቺን መድመቂያችንን እንዳትቀርብን የውስጥ ማንነትስ ተረስታ የውስጡ ስፍ የማይታየው ማለት ነው አይበላም አይጠጣም አይመገብም ወገኖቼ ሆይ አንዱና ትልቁ ግርዶሽ ሊሆንብን የሚችለው ነገር ይሄ ነው ቁሳዊነት ውስጥን አለማየት ባህሪን አለመገንባት ማንነትን አለመገንባት በሰንበት እንኳን ስንመጣ እስቲ የትኛው ሰው ነው በዚህ ሳምንት ምን አነበብክ የጸሎት ልምምድህ በዚህ ሳምንት እንዴት ነበር ብሎ የሚጠይቃችሁ ሰው አለ ሰንበት ስትመጡ አምሮ ባህል ነው የሚለው እኮ ሰው ሁሉ ምን አይነት ጫማ ነው የለበስከው እ ዘንጣል ምን አይነት ቅባት ብትጠቀሚ ነው እንደዚህ ጸጉርሽ ፏ ያለው ምን አይነት ብትቀባ ነው
እንደዚህ አብረቀረከው የውስጡስ ማንነት ተረስቷል አጥንታለሁ ወይ ወንድሜ በዚህ ሳምንት ምን አነበብክ እስቲ አካፍለኝ እሚላችኋለ በሰንበት ቀን እንኳን ቁሳዊነታችን ተከትሎ ነው የሚመጣው የሁሉ ክፉ ነው ይያልኩኝ አይደለም ግን የውስጥ ማንነት ባህሪ የቃሉ ግንባታ የመንበርከከ መጸለይ ህይወት ቦታና ስፍራ አጥቷል ተንቋል ተረስቷል እስቲ ጌታ ቢረዳን እስቲ ከዚህ በኋላ ስንገናኝ ሰንበት እንድንባባል እስቲ አካፍለኝ የተማርከው ውስጥህ ምን አለ ውስጥ ስፍህን የሚያጠነክር ምን አገኘ በዚህ ሳምንት ምን ተባረክ እስቲ አካፍለኝ እንባባል እስቲ የውስጥ ስፍህታችንን እንጠነካከር በቃልና በጸሎት ጥፍትና እንሰራረጽ መልካሙን ማንነት እርስ በርስ እንመጋገብ እግዚአብሔር በዚህ ያሳድገን ስውር ስፍህ የጠነከረ ሰው መገለጫዎች አሉት ቶሎ ብዬ እነሱን ነካርጌ ልለፍ አንደኛው በምሳሌ ላስረዳና በተማርኩበት ምሳሌ ለምሳሌ 1 ሚሊዮን ቁጥር አለ 1 ሚሊዮን ቁጥር ከፊቱ ከዜሮቹ ፊት አንዳለች ያችን ከፊት ያለችውን አንድ ግን አንስቻት በጀርባ ባደርጋት ያ ቁጥር ስንት ይሆነ? አ 00 ምናምን 1 የዜሮ ጥርቅም የዜሮ ናዳ ያቺ አንድ ናት የሚሊዮን ሞገስ ሚሊዮን የተከበረው በዛች አንድ ምክንያት ነው እንጂ በዜሮዎቹ እንዳይመስላችሁ ያች አንድ ከፊት ስትመጣ አስፈሪ ቁጥር ይሆናል ይገናል ያች ግን መሃል ቤት ጋባው ጠግ ብትሄድ ተራ ቁጥር ነው ተራ ቁጥር ነው ስውር ስፉ የጠነከረ ሰው አንዱ መገለጫው ቀዳሚ የሆነውን ጌታ ያስቀድማል ከፊት አንደኛው አንዷን ቁጥር እሱም ክርስቶስ አንደኛ ብቻኛ የሆነው በሁሉ ነገር ያስቀድማል ሲጨርስ ሳይሆን ሲጀምር ነው ጌታውንም ያማክረው ገና ሁሉ ጊዜ ሲጨርስ ሳይሆን ሲጀምር ሁሌ ጌታውን ያማክራል በሁሉም ነገር ውስጥ ኢየሱስ አይጠፋም ቸርች ሌላ ነው መስሪያ ቤት ሌላ ነው አይልም አንዳንዴ ቸርችና ወይም ደግሞ መንፈሳዊ ህይወትና የሥራ ህይወት እንለያያለን ሥራ ሥራ ነው ቸርች ቸርች ነው የሚባል ነገር የለም እግዚአብሔር የትም አለ ይቆጣጣረናል 24/7 ሰርቫይላንስ ውስጥ ነን ክትትል ውስጥ ነን በጌታ አንዳንዱ ቤተሰብ ሌላ ነው ቸርች ሌላ ነው ይላል በሁሉ ህይወት ውስጥ አስቀድመዋል ወይ ያኔ ስውር ስፍ የጠነከረ ሰው ነው ማለት ነው በሥራ ቦታ በቤተሰብ ውስጥ በሁሉም ነገር ጌታ ቀድሟል ወይ ያኔ ስውር ስፍ ጠንካራ ነው መዝሙረኛው ዳዊት ምን ወደው መዝሙር አለ መዝሙር ምዕራፍ 23 ቁጥር 1 ላይ እግዚአብሔር ምን ነው ይላል እረኛዬ ነው እንደምታቁት በመሐከለኛው ምስራቅ የበጎች የሚያግዱበት ሥርዓት እንደኛ ሀገር ከኋላ ሳይሆን ከፊት ነው እረኛውም የሆነው ድምጹን ይሰማሉ ይከተሉታል እንጂ እሱ ከኋላ አይገፋ ስለዚህ ዳዊት እግዚአብሔር እረኛዬ ነው ሲል ቀዳሚ ነው ማለቱን ከፊት የሚያልፈልኝ ነው የሚለው ከፊቴ ነው እሱ ነው የሚቀድመው በንግስና እሱ ነው የሚቀድመው በቤተሰብ እሱ ነው የሚቀድመው ማለቱ ነው እረኛ በጉን የሚጠብቀው ከሁለት ነገር ነው አንደኛ ከጠላት ሁለተኛ ከራሱ ነው የሚጠብቀው ከራሱ ታቃላችሁ በግ ያላት ያረዳድ መጠን ወይ ኢንተለጀንት ኮንሽንት ወይ አይኪው በጣም ትንሽ ነው እረኛው ባይኖር አውሬ ሳይበላት በፊት ራሷን ልታጠፋት ይችላልሽ በራሷ ሞኝነት ማለት ስለዚህ እረኛው የሚጠብቃት ከጠላቷም ነው ከራሷም ሞኝነት ነው የሚጠብቃት እሱ ከሌለ ሞኝነቷ ያጠፋታል ጠላቷ ብቻ ሳይሆን ስለዚህ እግዚአብሔር ቀዳሚ ነው ስንል ከራሴም ነው የሚጠብቀኝ ሰው አንደኛው ጠላቱ ራሱ ሰው ነው የኛ ሞኝነት በጣም ብልህ ብልጥ ብንመስል ሞኝ ነን ግን ከጌታው ጭ ሞኝ ነን
ስለዚህ እግዚአብሔርን የሚያስቀድም ሰው አይሞኝም አይታለልም በስጋዊ መለኪያ በአለማዊነት መስፈርትና ሚዛን ሞኝ ሊመስል ይችላል እግዚአብሔር የቀደመለት ሰው ግን ብልህ ነው ብልህ ነው ሰውር ሰው የጠነከረ ሰው በሁሉ ጌታ ያስቀድማል ሌላው ተንበርካኪ ነው ሰውር ሰው የጠነከረ ሰው እግዚአብሔር የሰራውን ተፈጥሮ ሳይ እጅግ ይገርመኛል ላንዳንዱ መከላኪያ ቀንድ ተሰጥቶታል ላም ገራገር ተመስላለች እስቲ ልጇን ንኳት በቀንዷ ተመታችኋለች መከላከያዋ ነው ጦጣ ትንሽ ፍጥረት የፈለገችው ነገር አርጋ ዛፍ ላይ ተወጣለች አደርሱባት መከላከያዋ ነው ዛፋ እሽኮኮ ደካማ ፍጥረት ናቸው ነገር ግን አለት ውስጥ ይደበቃሉ ይላል ማምለጫቸው ነው መሸሸጊያቸው ነው እዛው እስከገቡ አንበሳ መጣ ነብር መጣ ማንንም አይዛቸው አንዳንዱ ባህር ደግሞ መከላከያው ነው ባህር ውስጥ ይገባል በቃ ታገኙትም ሳስብ ግን ለሰው መከላከያው ምንድነው እነዚህ ፍጥረቶች ሁሉ መከላከያ ያላቸው የሰው መከላከያው ምንድነው የሰው ወጋ እንደነዚህ እንስሳቶች ያካል ወጋ አይደለም መጋደላችን ከደምና ከስጋ ጋር አይደለም ይላል ኤፌሶን 6:12 ላይ የሰው መዋጋው ጸሎት ነው መንበርከክ ነው የክርስቲያን ቀንድ የክርስቲያን ዛፍ ማምለጫው ጉድጓድ መጠለያው ማምለጫው መከለያው ጸሎት ነው ሰውር ሰው የጠነከረ ሰው ሌላው መገለጫው ተንበርካኪ ነው ጸላይ ነው ጸሎት ከጥቅጥቅ አጥር ይልቅ የጠበቀ ደጀን ነው በአደባባይ የሚያበሩት በጓዳ የሚቃተቱት ናቸው እግዚአብሔር ከፍ ያረገ በብርሃኑ የሚያሳድጋቸው በጓዳ የሚንበረከኩ ናቸው በጓዳ የሚቃተቱ ወንድሜ እቴ በቀን ስንት ሰዓት ትጸልያላችሁ አደራ ስተኛና ስነሳ እንዳትሉኝ ይሄ አሐዛብም ያደርጉታል ይሄንን በመጽሐፍ ቅዱስ መስፈርት መለኪያ ትንሹ የጸሎት ሰዓት አንድ ሰዓት ነው መለኪያው እንዴት ባሉ ማቴዎስ ምዕራፍ 26 ላይ አንብቡት ኢየሱስ ወደነ ጴጥሮስና ያዕቆብ ዮሐንስ መጥቶ ከኔ ጋር ቢያንስ ስንት ሰዓት አላችሁ አንድ ሰዓት እንኳን ልትተጉ አልቻላችሁ የክርስቶስ ትንሿ የጸሎት ርዝመት መለኪያው አንድ ሰዓት ትንሿ ነው ማለትችሁ ምን ያህል ተተጋለ ተተገልሽ ትንበረከካለ ምን ያህል ጸዳለ ፈክታ ብርሃን ሳትጋረድ እንድትኖር ከፈለክ የልብ ግንባታን በጸሎት አዳብረው ጓዳ የጸሎት ስፍራ ይኖረው መንበርከኪያ ይኖረው መጸለይ ተለማመድ የእግዚአብሔር ቅሬታ ሆይ ሳንተፋ እንድንኖር ከፈለጋችሁ በጸሎት የሚተጎዝጎች ያስፈልጉናል ሚንበረከክ ገና ሲጸለይ ማዛጋት የሚጀምር ከኛ ወገድልን ይሄ መንፈስ ያረቀልን መንበርከክ ከጌታ ኃይል መቀበል የማይታክተው የማይደክመው ትውልድ ጌታ ያርገን ጸጋውን ያፍስስልን ያኔ ብርሃናችን እየደመቀ ይዳል ይቀርሩት ላይ ፈጥናለሁ ካለ የሰዓት አንጻር ሌላው የሰው ልጅ ከከፍታው ከበራለት ጸዳል ሊያስቀረው የሚችለው በተረዳውት ባለችኝ ዕውቀት በተረዳውት ሁነት ከብሉይ እስከ አዲስ ኪዳን በተረዳውትና ባገኘውት መሰረት ሌላው ሰዎችን ሚጋረዳቸው ብርሃናቸውን ቂመኝነት ነው በመጽሐፍ ቅዱስ ሁሉ ይቅርባይ በብርሃን ቂመኛ በጨለማ እንደተጣለ ተረድቻለሁ እማያድግ ነው ቂመኛ ሰው እማያድግ ይቅር የማይለብ ያለው ሰው ሰይጣን ከምንም በላይ ይቅርታን ይጠላል ይቅርባዮችን ይጠላል ምክንያቱም ይቅርታ የገበነባውን ግንብ ባንድ የሚነድበት መድፍ ነው ይቅርታ እግዚአብሔር ይቅርባዮችን ይወዳል ዳዊት እንደ ልብ የተባለው በጣም ጻድቅ ስለሆነ አይደለም ይቅርባይ ስለሆነ የበደለው ሰው መጥቶ ይቅርታ ሲጠይቀው እሺ ነው የሚለው ልቡ እንስፍስፍ ሰው ነበር እንደ ልብ ያለው የክርስቶስ የይቅርታ ባህሪ በዳዊት ልብ ስለታየ ነው አበኔር መጣ ያጠላቱ
ይቅርብ ይያለው አለው። ኢዮአብ ነው በቂም ተበቀሎ የገደለው እንጂ አበኔር ዳዊት ይቅርብ ሎታ። አቤሴሎም እንደዛ አድርጎት እያለቀሰ ልጅ ያንተን ሞት ለኔ ባረገው እያለ ያለቀሰው ይቅርብ አይልብ ስለነበረው ነው። እግዚአብሔር እንደ ልቤ ለአንተ የኔ ምርጥ ነህ ሲለው ይሄን ልቡን ስለሚያቅ ነው እንጂ እኮ ካመንዝሮች የበለጠ አመንዝራ ከገዳ የበለጠ ገዳይ ነው። ግን ይቅርታ ልብ አለው፣ ልቡ ክፍት ነበር። ስለዚህ እግዚአብሔር ብርሃኑን አብዝቶ ሰጥቶት ነበር። ጌታን በይቅርታ ደስ የምናሰኘውን ያህል በሃይማኖት ስራ ደስ አናሰኘው። ጌታ የበለጠ ደስ የሚለው ይቅር በሚሉ ሰዎች ነው እንጂ ስርዓት አስራቴን ሰጣለሁ፣ ጠዋት ቸርች መጣለሁ፣ ምንም አያልፈኝም፣ ከዚህ በላይ ጌታን የሚያረከው ይቅር የሚል ልብ ነው። ስርዓት አያስደስተውም። ዮሴፍን ልጠቅስ እገደዳለሁ እዚህ ቦታ ላይ። ኦ ምን አይነት ይቅር ባይ ልብ ነው ያለው ዮሴፍ። በዶታይን በረሃ ተንከራቶ ለወንድሞቹ ምግብ ላያደርስ በመጣ ጊዜ፣ በፍቅር ልብ ናፍቆ በመጣ ጊዜ ጉድጓዱን ዘግዝቀው ጣሉት፣ ለእስማኤላውያን ሸጡት። በግብፅ ምድር ወደቀ፣ ተንከራተተ፣ ከክብሩ በፊት አባጣ ጎርባጣ ውስጥ አለፈ፣ በጣም በብዙ መከራ። እግዚአብሔር ግን ልቡን ስለሚያውቅ አብሮት ግብፅ ገባ። እግዚአብሔር ከይቅር ባዮች ጋር ይንከራተታል። ጉድጓድ ውስጥ ሲገቡ አብሯቸው ይገባል። ልባቸውን ያውቀዋል የእሱ ባህሪ ስላላቸው አብሮት ዮሴፍን ሲጣል አብሮት እየተጣለ ሲነሳ አብሮት እየተነሳ እግዚአብሔር አብሮት ተንከራተተ። እግዚአብሔር ይመስገን፣ እግዚአብሔር ከይቅር ባዮች ጋር ነው። ዮሴፍ የይቅርታ ልብ ባይኖረው ኖሮ አስሩን ወንድሞቹን እዛው ጭጭ አድርጎ እስራኤል የምትባል ምድር ገና እያቆጠቆጠች ያለው እግዚአብሔር የተስፋ ቃል ሊፈጸምባቸው ያሉትን ነገዶች ሁሉ ጨርሶ ማረፍ ይችል ነበር። ይቅር ባዮች አሻጋሪዎች ናቸው። ዮሴፍ ይቅር ባይ ኖሮ ምናልባት እግዚአብሔር ሌላ መንገድ ይፈጥራል እስራኤልን የሚፈጥርበት እንጂ አልቀው ነበር ነገዶቹ። ይቅር ባዮች ቤተ ክርስቲያንን አንድ እርምጃ ከፍ ያደርጓታል። ይቅር የማይለው ሰው እውነተኛ ሰላም የሌለው ሰው ነው። ጌታ ካሰበለት ከፍታ የወደቀ ሰው ነው። ጌታ ሊባርከው ሲመጣ እሱ ግን ከቂምና ከነገሩ ጋር ሲፍታለት ተልጥሎት ይሄዳል። ከበረከት ያጎድለዋል። ዮሐንስ ምዕራፍ 13 ቁጥር 35 ላይ በእውነታችሁ ያውቋችኋል ይላል። በምን ነው የሚያውቋችሁ የሚለው? በፍቅራችሁ ያውቋችኋል። እና አንዳንዴ እኔ እግዚአብሔር እውነት ሰጠን ምናምን ስል አፍራለሁ። ታወቀ አይደለም የሚፈልገው። በጣም የሚያብራሩ የሚተነትኑ እንዴ ጭንቅላታቸው እኮ ጥቅስ በለው። እኔ እንደዚህ ከሚሉኝ በፍቅር ቢያውቁኝ ነው የሚበልጥብኝ። በይቅርታ እግዚአብሔር ቤተ ክርስቲያናችንን በፍቅርና በይቅርታ ያስተዋውቅልን። እግዚአብሔር ይህንን ነው የሚፈልገው። በስርዓት አታስደስተው። ይቅር ባይ ልብ እጅግ የሚያስደንቀኝ የሰው ልጅ ባህሪ ጥላቻን መደበቅ ይችላል። እንስሳት የተሰማቸውን ፊት ለፊት ነው የሚያደርጉት። ቆይ እዛ ሲደርስ አገኘዋለሁ የሚል ውሻ የለም። አገኘው አይደል እዛው ነው ሀሳቡን የሚፈጽመው። ሰው ግን እየሳቀ ጥርሱን እያሳያችሁ በጀርባ ጉድጓድ ሊምስ ይችላል። እየሳቀ ቢላ ሊስል ይችላል ከጀርባ። አታውቁት። የሰው ልጅ ልብ እጅግ ክፉ ነው፣ ማንስ ያውቀዋል ይላል ጌታ። ወንድሜ እህቴ፣ ልብ ቂም ይዞ እያዘንክበት የምትስቅለት ሰው አለ፣ ተጠንቀቅ። ጌታ እንዲህ አይነቱን ባህሪ አይወደውም። ልብህን አጽዳ፣ ብርሃንህን ያጠፋብሃል። ጌታን መሸወድ አይቻልም። ለዚህ ነው አንደኛ ዮሐንስ ላይ በስራና በእውነት እንጂ በቃልና በአንድነት አንዋደድ ይላል። በተግባር ይቅር ባይነታችን በተግባር ይታይ፣ ይገለጽ። የልብ መርማሪው አጥርቶ ያያል፣ ያይሻል። ፈሪሳውያንን ጌታ ሲናገራቸው
ማቴዎስ 23 23 ላይ እናንት ግብዞች ከእንስላል ከከሙን ከአዝሙድ አስራት ታወጣላችሁ ምረትና ፍርድ ግን ትታችኋል ይላል። ስለዚህ ጥቅስ ሳጠና በጣም የገረመኝ ነገር ፈሪሳውያን በጣም የሚጠነቀቁ ሰዎች ናቸው። አስራት ሲያወጡ እኔ እንግዲህ ባቅሜ አዝሙድን አውቃለሁ ነጭና ጥቁር አዝሙድ እንስላልና ከሙንን በዚህ ሳጠና ነው ያገኘዋቸው። ብዙ የተለመዱ አይደል እንትኖች አይደሉም ለኛ እስከማቀው። ፈሪሳውያን በጣም ጠንቃቃ ከመሆናቸው የተነሳ አዝሙድ እንኳን አስራት ሲያወጡ 1 2 3 4 5 9 ለኔ 1 ለጌታ 1 2 አስሙድ አዝሙዷን እየቆጠሩ ነው አስራት የሚያወጡት እንዳይሳሳት ማለት ነው። በጣም ፕሪሳይዝ ናቸው ጠንቃቃ ናቸው። ግን ላንተ ግብዞች ምረትን ማታውቁ በጣም ስርዓተኛ ናችሁ ግን ልባችሁ ቂመኛ ነው። ስለዚህ ግብዞች ግብዝ የሚለውን ከአማርኛ መዝገበ ቃላት ሰፋ ያለ ትርጉሙን ለማይስጥር እንዲህ ብሎ ይፈታዋል። ውስጥ ሰባራ ይላል። ከዛ በኋላ ደግሞ ብይድ ይላል። ብይድ ማለት ተሰብሮ የተጠገነ ለመጠገን የተሞከረ ማለት። ውስጥ ሰባራ ማለት ደግሞ ከላይ ሙሉና ቆንጆ ሆኖ የሚታይ ውስጡ ግን የተሰበረ ማለት ነው። ውስጥ ሰባራ። ስለዚህ ፈሪሳውያን ከአዝሙድ ከእንስላል ከከሙን አስራት ተጠንቀቃችሁ ታወጣላችሁ ግን ልባችሁ ሳይው ምህረት የለውም ይቅርታ የለውም ቂመኛ ነው። ስለዚህ ውስጥ ሰባራና ብይዶች ጌታ ከዚህ ይጠብቃል። ጌታ ከዚህ ይጠብቃል። ንጹህ ልብ ይስጠን። ንጹህ በጌታ ፊት ያለ ነቀፋ ሙሉ ብርሃናችንን ጌታ ይስጠን። ሚስት ከባል ባል ከሚስት ልጅ ከቤተሰብ ምእመን ከምእመን ምእመን ከወንጌላዊ አቃቅሮ አለያይቶ በቂም አያይዞ መቀመቅ ሊከተን ያለውን ክፉ ጌታ ያንሳልን። ይቅርታን አንድ ልብን ፍቅርን ይስጠን። ወገኖቼ ወይ ቢከብዳችሁም እንኳ ታግላችሁ ይቅርባሉ። በረከት ከፈለጋችሁ ልባችሁ እንዲሞላ በመንፈስ ቅዱስ ከፈለጋችሁ እጠቡት በይቅርታ ልባችሁን። እርግጠኛ ሆኜ ነው የምነግራችሁ ጌታ ይባርካችኋል ይባርካችኋል። ምንም ሊጎዷችሁ ይችላሉ። ስለ በረከታችሁ ስትሉ ግን ማሩ ተውት እለፉት ጌታ ይባርካችኋል። መጨረሻው ነጥብ ሌላ የብርሃን ግርዶሽ ሊሆንብን የሚችለው ነገር ተረዳሁት። ዘመን አመጣሽ ልንለው እንችላለን። እኔ እስከምረዳው ድረስ በኔ በትንሹ አድሜ እንኳን እንደዚህ ሆኖ አይቻለ አቅም ይሄን ጉዳይ ዘመን አመጣሽ መንፈሳዊ ደዌ ልለው ይችላልው። ብርሃናችን እንደ ልባችን እንዳናበራ እንዳይኖር በእኛ ላይ ብርሃኑን ግርዶሽ ሆነብን። ሌላው ዘረኝነት ነው። ይሄንን ሳልናገር ቦርድ ጎዶሎ ሆነብኛል መልእክቴ አንዱ ትልቁ ግርዶሽ ስለሆነ ማለት ነው። እንዳልኳችሁ ማንንም ለወቅስ አይደለም። ሰው እጁና እግሩ ጋር እንደተጣበቀ ሁሉ ተጣብቆብናል ይሄ ጉዳይ። ለሁሉም ሰው በጣም ጥሩ መንፈሳይም ለተባለው ሰው ከብዶታል ከዚህ መላቀቅ። ቲቪውም ይረጨው ሬዲዮውም ይረጨው ዩቲዩብም ይረጨው ይሄ ነው። ከዚህ ጨረር ተጣብቆ እንዴት መኖር እንደሚቻል በጣም ከባድ ነው። ግን በጌታ ይቻላል። በረከታችንን ከፈለግን ከቤተ ክርስቲያን ከህዝባችን ላይ ከግል ህይወት እንዲነሳ ከፈለግን ይሄንን ነገር እንድናረቀው ጌታ ይርዳል። አንድ ሰው በዚህ ችግር በዚህ ህመም ውስጥ ካለ ሐኪሞች የበሽታ ምልክት የሚሉት አለ ሲምፕተምስ ምልክቱን ልንገራችሁ። አንድ ሰው በዚህ ችግር ውስጥ ካለ እኔ እስከምረዳው 3 ምልክቶች አሉት። 3 ጭፍኖች ጭፍን ፍቅር ጭፍን ጥላቻና ጭፍን ድጋፍ ايه ካለ እዛ ውስጥ ነህ ማለት ነው። ወንድሜ አንተን የሚመስል ሰው ስለሆነ ስላንተ አንተን የሚመስል ቋንቋ ስለወራ ጭፍን ፍቅር ይሄ ምክንያት የለሽ ማለት ነው። ጭፍን ድጋፍ አንተ ደግሞ አልወደውም የምትለው ገና ስለሱ ስሰማ ልብህ እንዝፍዝፍ የሚልብህ ከሆነ በበሽታው ተጠቅተሃል።
እንግዲህ ለኛ አቅራቢያችን ያለው ጤና ጣቢያ ቤተክርስቲያን እንግዲህ አቅራቢያቸው ያለ ጤና ጣቢያ ሄዱ ይባላል ይሄ መልከት ከታየ ቤተክርስቲያን ነው መልከቱ ግን ወደ ቤተክርስቲያንም ሲከድ ይሄ መልከት ካለባት ወዴት እንሂድ የት ይገባ የት ላይ ይታጠብ የት ላይ ከዚህ ንጽዳ ጌታ ይጠብቃል ቤተክርስቲያን ውስጥ ጥሩ አገልጋይ ከታየ ጥሩ ዘማሪ ከታየ ሰው ጠጋይልና እስቲ የማን ልጅ ነው የኛው ነው እንዴ የኛ ዘር በቃ አየሽ ለዚህ ነው ጎበዝ ይሆን ከኛ ዘር ጠብ የሚል እኮ ሰው የለም ጀግና ኮነን የሆነ ችግር እንኳን ከተገኘበት ያ ሰው ያልሰማሽ በእናቱ እኮ እንትን ነው አሉ ለዛ እኮ እንጂ እኛ እኮ ጥንቅቅ ያለ ዘር ነው እንደዚህ አይነት ቆሻሻ እናቀም በእኛ ዘር አምላክንም ዘረኛ እየለየ የሚባርክ ነገሌ ዘሮች እኮ ምርጥ የተባረኩ የነሱ ዘር እኮ የሚወድቅ ሰው የለው የሚባል ጌታን ጠብብብ ማቀውን ሐሳብ ጌታ ሰማይ እኮ ክልል ዞን የሚባል እኮ አያቅም እኮ አያ ደረጃጃት እኮ የለም ሰማይ ጌታ ሲያየን ራቁታችንን ነው ያን እንጂ እዛ ጋ ያለው ያለ እዚህ ጋ ያለ አያቀውም ይሄንን ይሄ አሰራር ሰማይ አልደረሰም አይደረስም ይሄ ዘመናዊው ይሄ ደግሞ ናሽናሊዝም እንለው ይሄ ሞደርን ናሽናሊዝም የሚለው ታሪኩን ለማብራራት ጊዜ የለኝም ግን እናንተ ሄዳችሁ አጥኑት የጀመረው ጀርመን ነው ጎትሊክ ፊክተና ጋትፍሪድ ሀርደር እነዚህ ሁለት ፈላስፋዎች ናቸው ጀርመን ሮማንቲሲዝም በሚል ፍልስፍና የጀመሩት ከዛ በኋላ እየሰፋ ሄደ የት ጋር ደረሱ ሁለተኛ ዓለም ጦርነት 4.5 ሚሊዮን ጀርመናዊ 6 ሚሊዮን አይሁዳዊ 30 ሚሊዮን ሶቪየት ህብረት ዜጋ ያለቀው በዚህ በዘረኝነት ጉዳይ ነው ይቅርታ አርጉልኝና እንግዲህ ለመድረኩም ባይመጥንም ዘረኝነት ዓለምን ሱሪዋን አውልቆ ገርፏታል ግርፍ ግርፍ ዓለም በደዌ የተመታችው ትልቁ ችግሯ በዚህ ወቅት ይሄ ነው ታዲያ ከዚህ አይተን መጠንቀቅ ሲገባል ከሰፊው ህዝብ ወደ ቤተ ክርስቲያን ሐሳቡ ሲገባ ጌታ እንዴት ህዝቤ ብሎ ይስራብን እንዴት በፊት ከቤተ ክርስቲያን ወደ ሰፊው ህዝብ ነበር ብርሃን የሚሄደው አሁን ግን ከሰፊው ህዝብ ወደ ቤተ ክርስቲያን ነው ሐሳብ የሚገባው ቤተ ክርስቲያን አጥሯ ስለላላ ስንጥቃስ ስለላለው በዚያ በኩል ይገባል ክፋት ሐሰት መጥፎ ባህሪ መጥፎ ነገር ዘር ይገባል ከየትኛው መጽሐፍ ቅዱስ ክፍል አታወጡልኝ ይሄንም ይደግፍ ከየትኛው ታዲያ እንዴት መጣብን በቃ ጠላ ዘረው ተኝተን ይያል ጌታ ሆይ ከየት መጣ ዘሩ ሲሉት ሰዎች ተኝተው ምን አረጋው ዘረው ከተኛንበት ያንሳን ጌታ ያውጣን እኔ በወቅቱ ራሴን አውቄ በርግጥ ይሄን ታሪክ ልገልጽም አልችል ሰው ሆነም ነገር ግን በመሰማውና በመረዳው ታሪክ 1988 እና 1989 ላይ ለዚህ ከተማ አይን የሆነችውን ይህችን ቤተክርስቲያን እስከ መታሸግ ያደረሳት ይሄ ህመም እንደሆነ ግን ሰምቻለሁ አውቃለሁ የብዙ ያሰት ትምርቶች ሊመጡ ይችላሉ ቤተክርስቲያን ግን ተዘግታ ታውቃ በዚህ ጉዳይ ግን ቤተክርስቲያን እስክትዘጋ ድረስ ችግር እስኪፈጠር ድረስ ይሄን ያህል ጠላት ቤተክርስቲያን አድቅቆ ጥሏታል ከሐሰት ሁሉ ትምርቶች በላይ ሐሰተኛና ክፉ የሆነው ትምርት በአንድ እግዚአብሔር አምሳል የተፈጠረውን አስረስቶ በክርስቶስ ቤዛነት አንድ የሆነውን አስረስቶ ንብ ከተለያየ አበባ ቀስማ መታ አንድ ማር እንደምትሰራ ክርስቶስ ከተለያየ ቦታ ቀስሞ አምጥቶ ጣፋጭ ማር አርጎ አውጥቶን ይያለ የትኛው ማር እኔ ካዲ አበባ ነኝ እኔ ከሌላ አበባ ነኝ አይልም አንድ ማር ነው ጣፋጭ ነው በቃ ክርስቶስ ከተለያየ ነገድ ቋንቋ ሰብስቦ
አንድ አድርጎ ማር አድርጎ አውጥቶናል። ስለዚህ ወንድም እህቴ እኔ እዚህ አበባ ነኝ እኔ እዚህ አበባ ዘር ነኝ አትበል። ክርስቶስ ነው ዘር፣ ደሙ ነው ዘር። ሰማያዊ በህርተኝነት እንዲስፋፋ ነው እኔ መጸልየው። ሰማያዊ በህርተኝነት ስለ ሰማይ የሚያስብ አርቆ የሚያይ እዚህ በዚህ በዚህ ያለማያይ ሰፊ እግዚአብሔር ወደ ዓለም ሁሉ ይላል እኔ ወደ በህሬ ሁሉ ላለሁ። የሱ እኮ አጀንዳ በጣም ሰፊ ነው፣ በጣም ሰፊ ነው። እኔ አንዳንዴ ከቀዳዳ ይሻላል ጨምዳዳ ብሎ አብሮን እንደሚሰራ ነው የሚሰማኝ። እንደው መቼም ከቀዳዳ ጨምዳዳ ይሻላል መቼም አብሬያቸው ልስራ በሚል ነው እንጂ እንደው ተመችተ ነው አይመስለኝም። ብርሃኑን የሚመጥን ማንነት ኑሮን አይደለም። ሰፊ ነው በጣም እሱ እይታው። ዓለምን ሁሉ ነው የሚያየው የሚያስበው እንዲድን የሚፈልገው። እኔ ግን ጠብቤ ጥቂቱን ብቻ በማየት ብርሃኔን እያጣው ስታገል ሰይጣን እየዘበተብን ነው። እኔ እግዚአብሔርን የማመሰግነው በሰማይ በስሜ ትይዩ ከጎን የሚጻፈው ብሔር አይደለም የክርስቶስ ልጅ መሆኔ ነው። በሰማይ ከስሜ ጎን የሚጻፈው ቋንቋዬ ሳይሆን ለኔ እኔ የሞትኩለት ልጄ ነው ተብሎ ነው። ስጋዬን የቆረስኩለት ደሜን ያፈሰስኩለት ልጄ ነው። ብሔር አይደለም የሚጻፈው፣ ቋንቋዬም አይደለም። ልጄ ነው ዋጋ የከፈልኩለት። ሰማይ የገባው በእኔ ዋጋ ነው እንጂ በማንነቱ አይደለም። ሰማይን ሳስብ በዚህ ነው ምረከው። ጥብብ እንስ ካለባችሁ አእምሯችሁ ሰማይን ይዩት። የሰማይን መዝገብ ይዩት። የቀበሌን መዝገብ አይደለም፣ የክፍለ ከተማውን መዝገብ አይደለም። የሰማይን መዝገብህን ይኸው። ከዛ ጎን ማንነትህ ከየት መጣህ የሚለው አይደለም የተጻፈው። አንድ ስም ነው ያለ፣ የጌታ ልጅ፣ የክርስቶስ ልጅ። በዚህ ነው እኔ የምጽናናው፣ በዚህ ነው። ስለዚህ ሐሳቤን ስጨርስ በሰማይ የተላከልንን ብርሃንና ጸዳል የሚጋርዱብንን እነዚህ የመንፈስ ደዌዎች ጌታ ያንሳል፣ ጌታ ይፈውሳል። ሐሳቤን ስጨርስ በፊቱ ንስሐ እንድንገባ ፈልጋለሁ። በጌታን ፊት ደግሞ ቃል ኪዳን እንድንገባ ፈልጋለሁ። በእሱ እርዳታ አምላኬ ሆይ ይህን የሰጠህኝን የብርሃን ጸዳል እንዳትወስድብኝ፣ እንዳትወስድብኝ። የምድር 80 እና 90 መቶ ቀርቶ ሰማይ ይሻለናል። ይቺ ትንሽ ጊዜ ናት። ያልፋል፣ ያልቃል። ቢከፋም ቢለማም ያልፋል። ስለዚህ ከመጀመሪያ ጀምሮ ያየናቸውን 3ቱን ነጥቦች የልቤን ስውር ስፍ አጠንክረው፣ ይቅር ባይ ልብ ስጠኝ፣ ዓለም አቀፋ አድርገኝ፣ ሰፊ እይታ ስጠኝ የምንል ካለን በእግሮቻችን ቆመን በጌታ ፊት እንጸልያለን። ሁላችሁም በቆማችሁበት በልባችሁ ከጌታ ጋር አውሩ። ጌታ ሆይ ልቤን አጠንክረው፣ ስውር ስፌን አጠንክረው፣ የጸሎት ሰው አድርገኝ፣ የመንበርከክ ሰው አድርገኝ፣ የቃል ሰው አድርገኝ በሉት። እርዳን በሉት በልባችሁ። እግዚአብሔር ሆይ ከዚህ በፊት በዚህ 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 ከደከምኩኝ፣ ካሁን በኋላ ግን በአንተ ብርታት በእኔ አይደለም በአንተ ጸጋ እቆማለሁ፣ እርዳኝ በሉት። ጸልይ ተነስ ልጄ ትጋ ሲልህ፣ አረ እንቅልፌ ይሻለኛል ብለህ የተኛህበትን ጊዜ አስበህ ንስሐ ግባ። ቃሉን አጥና ትጋ ሲልህ ሳለ፣ አረ በቃይ ብለህ አፋሽገህ ከድነህ የተኛህበትን ጊዜ አስበህ ይቅር በለኝ በለው። እምነግርህ ልጄ አለኝ ና ወደ እኔ እያለ ሲጠራ በመንፈስ ቅዱስ ሲጎተጉትህ፣ እኔ ጉዳይ አለኝ ብለህ ገሸሽ ብለህ የሄድክበትን እያሰብክ ይቅር በለኝ በለው። አሁን እድል ስጠኝና እንደገና ያንተ ጦር ኃያል ጦር አድርገህ አቁመ ይበሉት። በፊቱ ቃል ግቡ፣ ጌታ ሆይ እርዳኝ በሉት። በዚህ ሸክም ያለውን ወንድሜን እህቴን ጌታ እርዳው፣ ጌታ እርዳት። ውስጣችሁ ቂም ያለ ስለዚህ ሐሳብ ሲነሳ ወደ አእምሯችሁ የመጣ ሰው ሊኖር ይችላል። ይቅር እንድለው አቅም ስጠኝ በሉት።
በረከታችሁን ከፈለጋችሁ ይቅር በለኝ ይቅር ልበለው አቅም ሰጠኝ ማለት ከዚህ እንደወጣው ከቻልኩ በስልክ ደውዬ ካልሆነ በግንባር ሄጄ ቢበድለኝም እንኳን ይቅር እንድለው አቅም ሰጠኝ ማለት ጌታ በረከቱን ከፈለጋችሁ ብርሃኑን ከፈለጋችሁ ይሄን በጌታ ፊት ቃል ግቡ ጌታ ይርዳችሁ ልቡ የከበደበት ወንድም እህቴ ካለ ጌታው ይርዳው ጌታው ይርዳት ይቅር እንድትላቅም ሰጣት የተጎዳ ልቧን ጠግነው ያዘነ ልቡን ጠግንለት በክፉ ህመም በዘርጠኝነት ህመም የታመም ወንድም እህቴ እግዚአብሔር ይፈውሰን ሁሉንም ሰው ስናይ እንድንወድ ያለምንም መስፈርት እንድንወድ ጌታ ይርዳን ጌታ ያግዘን ከዚህ ለያችን ላይ እንደ ቆዳ ተጣብቆ ካለብን ህመም ጌታ ያውጣል በዚህ ማህለት የወንድሜ በዚህ የተቸገረ ካለ ጌታ ይርዳው ጌታ ይርዳት ነጻውጣው ነጻውጣት ጸልያለሁ የዘላለም አምላክ እግዚአብሔር ሆይ የምትሰማ የምትመለስ የምትታይ ወሰን ድንበር የሌለ ከእስከ በሌለው ፍቅር ድንበር በሌለው ፍቅር የወደድከን ያሰብከን ጌታ ተመስገን እኛ እጅግ ታናሾች ሆነን ሳለ ወደ ፈቅደ ከሞት ጥልቀት ወደ ብርሃን መጥቀት ስለወጣን ተመስገን የማይገባንን ክብር ስላለበስከን ተመስገን አሁንም በፊትህ ስንሆን በልባችን ሸክማችንን ይዘን መተናል እግዚአብሔር ሆይ በህይወታችን የምታየውን ቆሻሻ ብርሃናችንን እየጋረደ ያለውን ሁሉ ከኛ ላይ አንሳልን ንጹህ ልብ ስጠን እግዚአብሔር አምላኬ በዚህ ጉባኤ መሃል ጌታ ሆይ በተለያየ ነገር ልቡ የከበደበት ነጻ ወጥቶ እንዲሄድ ማጸናሃለሁ እስራቱ ተፈቶ እንዲወጣ ጸልያለሁ እግዚአብሔር አምላኬ ሆይ በእውነት ቀን ከሌት ለዓለም ብቻ እየለፋ እየለፋች ያለ ወንድም እህቴ ካለ ነጻ አውጣው ያንተን ጣፋጭ ድምጽ እንዲሰማ አድል ስጠው ወደ ቃልህ ተከለው ወደ መጸለይ ምራው ጸልያለሁ ትውልድምጣ እንዲጸልይ ትውልድምጣ ቃልህን የሚወድ ቃልህ የማይሰለቸው የማይታክተው የማይደክመው ትውልድምጣ ህዝባምጣ ጌታ ሆይ ከዚያ ውስጥ እኛን ጨምረን እኛን ዳር ቆመን ተመልካች እንዳንሆን ከዚያ ውስጥ አርገን ግንባታን ስራን ከሚሰሩት ጋር ደምረን እግዚአብሔር ሆይ ንጹህ ልብ ከቂም ከይቅርታ ማጣት የተበላሸ የጎደፈ ልብ ከኛ ወጣልን እዚህ ጉባኤ ያለ ነፍስ ሁሉ ልቡ በይቅርታ እንዲታጠብ ጸልያለሁ በረከታችን እንዲመጣልን ንጹህና ይቅር የሚልብን ስጠን እግዚአብሔር ሆይ ሁሉን በአንድ የሚወድ የሚያፈቅር እግዚአብሔር ሆይ በመስመር በኬላ በገደብ እግዚአብሔር ሆይ የፍቅሩን ርዕስ የሚለየውን ወንድሜን እህቴን እኔንም ጨምሮ እርዳን አግዘን ይሄ የሰማነው ቃል አይወሰድብን እሾህ መጥቶ እንዳያንቅብን እንጭጭም ሆኖ እንዳይደርቅብን በመልካሙ ልብ ላይ ያሳርፍልን እንድንኖረው አንተ አግዘን ቀኑን ላንተ ሰጠነ አንተ ከፍ በል ድመቅ ግነን እኛ ንዋረድ ዝቅ እንበል ክብርና ምስጋና ለጌታ ይሁን አሜን ጌታ ይባርካችሁ